ሰበር ዜና በመቀሌ የአየር ጥቃት መፈጸሙ ተነገረ ዛሬ ሰኞ ረፋድ በትግራይ ክልል ዋና ከተማ መቀሌ ላይ የአየር ጥቃት መፈጸሙንና ጉዳት መድረሱን የተለያዩ ምንጮች አመላከቱ አንድ የህወሀት ከፍተኛ ባለስልጣን ለቢቢሲ እንዲሁም የእርዳታ ሰራተኛና አንድ ዲፕሎማት ደግሞ ለሮይተርስ የአየር ጥቃት መፈጸሙን አረጋግጠዋል ሰኞ መስከረም 8 2014 ዓ.ም በመቀሌ ከተማ የአየር ድብደባ መፈጸሙንና በክልሉ የሚገኘው የቴሌቪዥን ጣቢያ ሪፖርት ያደረገ ሲሆን ከህወሀት ከፍተኛ አመራሮች መካከል አንዱ የሆነው ክንደየ ገብረ ህይወት ለቢቢሲ አረጋግጧል የአየር ድብደባው ተፈጸመው በመቀሌ ከተማ በሚገኘው ሁለት የተለያዩ ቦታዎች ላይ ሲሆን የመጀመሪያው ጧት 3 ሰዓት ተኩል ከከተማ ወጣ ብሎ ሃሪና ወይም መሰቦ ተብሎ በሚጠራው አካባቢና አድሃቂ ተብሎ በሚጠራው የገበያ አካባቢ ነው ተብሏል ጨምረው በጥቃቶቹ 3 ሰዎች መገደላቸውና በርካታ ሰዎች መቁሰላቸውን ገልጸዋል ቢቢሲ የደረሰውን ጉዳት ከገለልተኛ ወገኖች ማረጋገጥ አልቻልኩም ብሏል ሮይተርስ ያነጋገራቸው አንድ የእርዳታ ድርጅት ሰራተኛና ዲፕሎማት በመቀሌ ከተማ የአየር ጥቃት እንደነበረ ገልጿል እስካሁን ድረስ ከኢትዮጵያ መንግስት በኩል ተፈጸመ ስለተባለው የአየር ጥቃት በይፋ የተባለ ነገር የለም በጉዳዩ ላይ የጠቅላይ ሚኒስተር አብይ አህመድ ቃል አቀባይ የሆኑት ብለኔ ስዩም አስተያየታቸውን ጠይቆ ምላሽ እንዳላገኘ ሮይተርስ የዜና ወኪል ዘግቧል በክስተቱ በሰው ላይ የደረሰ ጉዳት ዝርዝርን በተመለከተ እስካሁን የተባለ ነገር የለም በከተማው የሚገኙ ሁለት የግብረሰናይ ድርጅቶችና ሰራተኞች የአየር ድብደባው መፈጸሙን በአጭር የጽሑፍ መልእክት ለፈረንሳይ ዜና አገልግሎት ገልጿል ሌሎች ሁለት ዲፕሎማቶችም ጥቃቱ መፈጸሙን እንደተናገሩ የፈረንሳይ ዜና ወኪል ዘግቧል የህወሀት ቃል አቀባይ አቶ ጌታቸው ረዳ በተረጋጋጣው የትዊተር ገጻቸው የአየር ድብደባው መፈጸሙን አረጋግጠው ሰኞ በመቀሌ የገበያ ቀን ነው የጥቃቱ አላማ ግልጽ ነው ብለዋል የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጡት መግለጫ የለም ሰላም ጤና ይስጥልን ውዴኛ ቲዩቤት ሰቦች የሰዓቱን የተመረጡ ዜናዎች ወደ እናንተ እናደርሳለን እስከመጨረሻው አብራችሁን ቆዩ በዛሬው ዜናችን ከምንመለከታቸው ውስጥ በኪረሙ ወረዳ የሚገኙ ተፈናቃዮች ጥቃት እየደረሰብን ነው ሲሉ ተናገሩ በተያያዘ የኢትዮጵያ ሰብአዊ መብት ጉባኤ መግለጫ አውጥቷል በዜናችን የምንመለከት ይሆናል የኦሮሚያ ነጻነት ሰራዊት በፌስቡክ የአደገኛ ግለሰቦችና ድርጅቶች ጥቁር መዝገብ ውስጥ መካተቱ ይፋ ሆነ የህወሀት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሃን ኢላማ መደረጋቸው ተዘገበ። የህወሀት ቃል አቀባዩ ዛሬውኑ ከመንግስት ጋር ለመደራደር ቁርጠኛ ነን ሲሉ መናገራቸው ተሰምቷል። ሌሎች ዜናዎችም ተካተውበታል አብራችሁን ቆዩ። በኪረሙ ወረዳ የሚገኙ ተፈናቃዮች ጥቃት እየደረሰብን ነው ሲሉ ተናገሩ። በኪረም ወረዳ ሐሮ ቀበሌ ባለፉት ተከታታይ ቀናት በተፈጸመ ጥቃት በርካታ ሰዎች ተገድለዋል ጉዳት ደርሶባቸዋል ተፈናቅለውም ተሰደዋል ተባለ ይህ የሆነ ያለው በአካባቢው በተጠቂዎች እየተፈጸመ ባለው ጥቃት መሆኑንም ተናግረዋል አንድ የአካባቢው ነዋሪ በሰሞኑ ጥቃት ኃይለኛ አልቂት መድረሱን ተናግረው ነዋሪዎች ንብረታቸውን ተዘርፈው ወደ ኪረሙ ወደ ጊዳ ነቀምት መሰደዳቸውን ጠቁሟል ችግሩን የሚያበርድም አካል አልተገኘም ሲሉ ጨምረው አስታውቋል የኦሮሚያ ኮሙኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በሰጡት ቃል ሽብርተኛ ተብሎ የተፈረጀው ሸኔ ከህወሀት ጋር አንድ መሆኑን ካወጀ በኋላ የብሔር ግጭት ለማስነሳት የተለያዩ አካባቢዎች ጥቃት እየፈጸመ ነው ሲሉ ተናግረዋል ሸኔ ባለፉት 3 ቀናት ኪረሙ ወረዳ ላይ ጥቃት መፈጸሙንና ንጹሃን መገደላቸውን ገልጸዋል በተጨማሪም ከሌላ አካባቢ የመጣ ሳይሆን በዛው አካባቢ የሚንቀሳቀስ የሸኔ ተጻራሪ ጽንፈኛ ቡድን አለ ያሉ ሲሆን የሚሰራው ድርጊት ከሸኔ ጋር ይጋራል አብሮ የሚኖረው ማህበረሰብ ለይቶ በማጥቃት የፖለቲካ አጀንዳ ለማግኘት የሚንቀሳቀስ የሽፍታ ቡድን ነው ብለዋል ሐላፊው በሰጡት ቃል ደግሞ ይህ የሸፈተ ቡድን ያሉት ኃይል የአማርኛ ተናጋሪ ነው ሲሉ ገልጸዋል ሁለቱ አካላት ናቸው በንጹሃን ላይ ጥቃት ያደረሱት የሚሉት አቶ ኃይሉ ከሰሞኑ በነበረው ጥቃት 15 ሰዎች መገደላቸውን አስታውቋል ድርጊቱ የብሔር ግጭት ለመቀስቀስ ነበር ሲሉ ተናግሯል የሰሞኑን ጥቃት ማንነት መሰረት አድርጎ ተፈጸመ የሚለው ሊስተካከል ይገባልም ሲሉ የኮሙኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ ሲናገሩ ተደምጠዋል
በተያያዘ በኦሮሚያ ክልል በመስራቅ ወለጋ ዞን ኪረም ወረዳ ብሔር ተኮር ጥቃት በተደጋጋሚ እየተፈጸመ መሆኑን የኢትዮጵያ ሰብአዊ መብት ጉባኤ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ላለፉት 3 አስርተ ዓመታት በሀገራችን የተለያዩ አካባቢዎች ያለውን የሰብአዊ መብቶች ሁኔታ በትኩረት እየተከታተለ የሰብአዊ መብቶች ጥሰቶችን እንዲገቱና የጥቃቱ ሰለባዎች አፋጣኝ መፍትሄ እንዲያገኙ የሚያሳስቡ መግለጫዎችን በማዘጋጀት ሰብአዊ መብቶች እንዲከበሩ ሲወተውት ቆይቷል። በህይወት የመኖር የአካል ደህንነት የነጻነት እንዲሁም የንብረት መብት ሁኔታዎችን በተመለከተ በኦሮሚያ ክልል በመስራቅ ወለጋ ዞን ኪረሙ ወረዳ ሃሮ ባጊነና ኪረሙ ቀበሌዎች ከመስከረም ወር 2014 ዓ.ም ተመረጀ ጀምሮ ባሉት ተከታታይ ቀናት በሸኔ ታጣቂዎች በነዋሪዎች ላይ ጥቃት ይፈጸም እንደነበር የሚታወስ ነው። መስከረም 26 2014 ዓ.ም በአካባቢው የነበረውን የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመሄዱ ከመስከረም 30 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት የሸኔ ታጣቂዎች ባህሩ ቀበሌ ተኩስ በመክፈት የአማራ ብሔር ሰዎች እንደገደሉ፣ የአካል ጉዳት እንዳደረሱና ንብረት እንዳወደሙ መረጃዎች ለኢሰመጉ ደርሰውታል። ይህ መግለጫ እስከወጣበት ቀን ድረስ ታጣቂዎች በአካባቢው በመኖራቸው የማቾቹን አስክሬን ለማንሳትና የአካል ጉዳት የደረሰባቸውን ሰዎች ወደ ሕክምና ለመውሰድ አለመቻሉን፣ ሴቶችና ሕፃናት አሁንም በጫካ ውስጥ እንዳሉና ለጥቃቱ እንደተጋለጡ እንዲሁም ነዋሪዎች በምግብ እጦት ላይ መሆናቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ተችሏል። በተጨማሪም ለግዳጅ ሄዶ የነበረን የኦሮሚያ ልዩ ኃይል ጥቅምት 2 2014 ዓ.ም ወደ ሃሮ ቀበሌ ተመልሶ የነበረ ቢሆንም አመሻሹን ተመልሶ መውጣቱን፣ በዚህም የሸኔ ታጣቂዎች በአካባቢው በብዛት እንዳሉና ነዋሪዎች በከፍተኛ የደህንነት ስጋት ውስጥ መሆናቸውን፣ እንዲሁም ይህ መግለጫ እስከወጣበት ቀን ድረስ በአካባቢው የተኩስ ድምፅ እንደነበር ለኢሰመጉ የሚደርሱት መረጃዎች ያመላክታሉ። የጠቅላይ ሚኒስትር አብይ አህመድ የምጣኔ ሀብት ፖሊሲ አማካሪና የንግድ ዋና ተዳዳሪ ማሞ ምህረቱ ለአሜሪካ መንግስት መልእክት ላኩ። አማካሪው በፎሬን ፖሊሲ የበይነ መረብ መጽሔት ላይ በወጣው ጽሁፋቸው የፕሬዚዳንት ጆ ባይደን አስተዳደር ኢትዮጵያን የቀረጥ ነጻ ንግድ ማበረታቻ የማገድ ፍላጎት ድሆችን የበለጠ የሚጎዳ መሆኑን አሳውቀው ሊጤን እንደሚገባ አስምረውበታል። ሚዛናዊ አቋም መያዝ የተሳነው የባይደን አስተዳደር ጦርነትን ሰበብ አድርጎ በኢትዮጵያ ላይ የተለያዩ ማዕቀቦችን በመጣል ሂደት ውስጥ ይገኛል። ከነዚህ ፍትሐዊነት ከራቃቸው አካሄዶች ውስጥ አንዱ ደግሞ አሜሪካ ለአፍሪካ ሀገራት ከሰጠችው የቀረጥ ነጻ ንግድ ማበረታቻ መርሃ ግብር ኢትዮጵያ የማዕቀብ ፍላጎት ነው። የጠቅላይ ሚኒስትሩ አማካሪ ማሞ ምህረቱ በሀተታቸው እንደ አሜሪካ ሁሉ በርካታ የዓለም ሕዝብ የኢትዮጵያ ሰላም፣ ጸጥታና መረጋጋት የሚያሳስበው ቢሆንም በአሜሪካ ለመወሰድ የታሰበው ከአግዋ እድል የማስወጣት ሂደት ግን ከጦርነት ጋር ግንኙነት የሌላቸውን በርካታ ኢትዮጵያውያን ከመጉዳቱም ውጪ ጥቅም የለውም ብለዋል። ኢትዮጵያ ለውጡ ከመምጣቱ ከ2010 በፊት የሽብር ቡድኑ ህወሀት በከባድ የሰብአዊ መብት ጥሰትና የፖለቲካ ፈና ውስጥ ያኖራት ሀገር ብትሆንም የአሜሪካ መንግስት ስለ አግዋ ተጠቃሚነት እገዳ አንስቶ አያውቅም ነበር ነው ያሉት። አግዋ በግንቦት 1992 ይፋ ሲደረግ ኢትዮጵያና ኤርትራ ጦርነት ውስጥ ነበሩ ሲሉም የፖሊስ ከፍተኛ አማካሪው ማሞ ያስታውሳሉ። ላለፉት አስርታት በአምባገነን አገዛዝ ውስጥ የነበረችው ኢትዮጵያ መርሃ ግብሩ ሲጀመር የተጠቃሚነት ዝርዝር ውስጥ ከገቡት 34 አገራት ውስጥ የተካተተችና እስካሁንም በተጠቃሚነቷ ተገቢነት ላይ ጥያቄ ያልተነሳበት ሀገር መሆኗንም አስታውሰዋል። የአማካሪው ጽሁፍ ኢትዮጵያ የቀረጽ ነጻ እድል በመጠቀም በአሜሪካ ገበያ ውስጥ ዘልቃ መግባቷን፣ ወደ ማምረቻ ዘርፏ የውስጥ ቀጥተኛ የመዋለ ነዋይ ፍሰትን ማሰቧንና በደርዘን በሚቆጠሩ ከተሞች በገነባቻቸው የኢንዱስትሪ ፓርኮች በዓለም ገበያ መሪ የሆኑ የንግድ ድርጅቶች መሳቧንም አትተዋል። የኦሮሚያ ነጻነት ሰራዊት በፌስቡክ የአደገኛ ግለሰቦችና ድርጅቶች ጥቁር መዝገብ ውስጥ መካተቱ ይፋ ሆነ። የኦሮሚያ ነጻነት ሰራዊት በሚል ራሱን የሚጠራው በመንግስት ኦነግ ሸኔ የሚባለው ታጣቂ ቡድን በፌስቡክ የጥቁር መዝገብ መካተቱ ይፋ ሆኗል። ግዙፉ የዓለማችን የማህበራዊ ትስስር መድረክ ፌስቡክ አደገኛ ያላቸውን ግለሰቦችና ድርጅቶች የያዘበት ሚስጥራዊ ሰነድ ይፋ ሲደረግ በበርካታ ሀገራት የሚገኙ ግለሰቦችና ድርጅቶችም ስም ተካተውበታል። ከኢትዮጵያ በብቸኛ
በእርግጠኝነት የተካተተው የኦሮሚያ ነጻነት ሰራዊት ቡድን በኩምሳ ድሪባ ወይም ጃልመሮ እንደሚመራ የሚነገር ሲሆን የህዝብ ተወካዮች ምክር ቤት ባለፈው አመት ሚያዝያ ወር በሽብርተኝነት የፈረጀው ነው። በመንግስት በተለይ በኦሮሚያ ክልል የሚደርሰው የንጹሃን ጥቃቶች እጁ አለበት በሚል የሚወነጀለው ቡድን በቅርቡ ከፌደራል መንግስት ጋር ጦርነት ውስጥ ከሚገኘውና ሌላኛው በተወካዮች ምክር ቤት በሽብርተኝነት ከተፈረጀው ህወሀት ጋር በጋራ ለመስራት መስማማቱን ማሳወቁ ይታወሳል። አሁን ይፋ የተደረገው ምስጢራዊ የተባለው የፌስቡክ የአደገኛ ግለሰቦችና ድርጅቶች ጥቁር መዝገብ ይፋ የተደረገው በራሱ በፌስቡክ ሳይሆን ዘ ኢንተርስ በተባለው የኦንላይን ግብይት የሚደረግበት የኢቤይ አንደኛው መስራች በሆነው ፒየር በሚያስተዳድረው ድረገጽ ላይ ነው። ግዙፉ ፌስቡክ ይህንን ምስጢራዊ ሰነድ ይፋ እንዲያደርገው በተደጋጋሚ ቢጠየቅም ፈቃደኛ እንዳልነበር ዘገባዎች አመልክተዋል። የህወሀት ቃል አቀባዩ ዛሬውኑ ከመንግስት ጋር ለመደራደር ቁርጠኛ ነን አሉ። የህወሀት ቃል አቀባይ የሆኑት ፍስሐ አስግዶም ዛሬውኑ ከመንግስት ጋር ለመደራደር ዝግጁ ነን ሲሉ ለቢቢሲ ተናግሯል። ከሚዲያው ጋር በነበራቸው ቆይታ ማን ያደራደር የሚለው ሁለተኛ ጉዳያችን ነው ያሉት ፍስሐ አስግዶም ለመደራደር ቁርጠኛ ነን ሲሉ ተደምጧል። በቀደመው ጊዜ በተባበሩት መንግስታት ድርጅት የኢትዮጵያ ተጠሪ የነበሩት ፍስሐ በአሁኑ ጊዜ የሀገር መከላከያ ሰራዊት ከአማራ ክልል ኃይሎች ጋር በመሆን በጦር ጄት፣ በድሮን፣ በታንክ እና በሌሎች ከባድ መሳሪያዎች የታገዘ ጥቃት የተፈጸመብን ስለሆነም ዓለም አቀፉ ማህበረሰብ አንድ ነገር ያድርግ ሲሉ ጥሪ አቅርበዋል። ፍስሐ አስግዶም የአሁኑ የመከላከያ ቅድ በሶስት ሳምንታት ውስጥ መቀለን ዳግም መቆጣጠር መሆኑን የገለጹ ሲሆን እንደተከበቡ በመግለጽም ራሳችንን ለማዳን የተዋጋን ነው ሲሉም እንገኝበታለን ያሉትን ሁኔታ ገልጿል። በሌላ በኩል ቃል አቀባዩ የህወሀት ኃይሎች በተቆጣጠራቸው የሰሜን ወሎና ጎንደር ጥቃት እያደረሱ ነው በሚል በውጭ ጉዳይ ሚኒስቴር የቀረበባቸውን ጉዳይ ይህ የእኛ ጠባይ አይደለም ሲሉ አስተባብለዋል። በቢቢሲ ፎከስ ኦን አፍሪካው ቃለ ምልልስ ፍስሐ አስግዶም ከሰሞኑ በተባበሩት መንግስታት ድርጅት ረፍት ውጡ የተባሉትም የዓለም አቀፍ የስደተኞች ድርጅት የኢትዮጵያ ኃላፊ የሆኑት ማውሪን በተመለከተ የተናገሩ ሲሆን ቃል አቀባዩ የመንግስታቱ ድርጅት በኃላፊው ላይ ያስተላለፉትን ውሳኔ ደግፎታል። ፍስሐ ኃላፊውን የፌዴራል መንግስት ካድሬ ምግባር አሳይተዋል ሲሉ ከሰዋል። የህወሀት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሃን ኢላማ መደረጋቸው ተዘገበ። ከባለፈው ሳምንታት መገባደጃ ቀናት አንስቶ በፌደራል መንግስት አዲስ ጥቃት እየተሰነዘረባቸው መሆኑን በቃል አቀባዩ ጌታቸው ረዳ የገለጹት የህወሀት ኃይሎች በአፋር ክልል አውራ ከተማ ሰንዝረውታል በተባለ የከባድ መሳሪያ ጥቃት ንጹሃንን ኢላማ አድርገው በርካታ ሰዎች መገደላቸውን የፈረንሳዩ አጃንስ ፍራንስ ፕሬስ የረድኤት ድርጅቶች ጠቅሶ ዘግቧል። ፈንቲ ዞን በምትገኘው አውራ ከተማ የህወሀት ኃይሎች ጥቃቱን ሰንዝረውታል የተባለው ከትላንት በስቲያ ማክሰኞ ጥቅምት 2 2014 ነው። ነገር ግን ጥቃቱን ሰንዝሮ ንጹሃንን ገድሏል የተባለው ህወሀት ቃል አቀባዩ አቶ ጌታቸው ረዳ በአካባቢው ያገረሸ ውጊያ መኖሩን አረጋግጠው በንጹሃን ላይ የከባድ መሳሪያ ጥቃት ሰንዝረዋል መባሉን ግን ማስተባበላቸው በዘገባው ተመላክቷል። አቶ ጌታቸው ወንጀላውን የእኛን ኃይሎች ለማራከስ የሚደረግ ነው ብለውታል። ጌታቸው የሰሞኑ ጦርነት ወደ አፋር ክልል ተዛምቶ ሀሩና ጭፍራ በተባሉ አካባቢዎች ውጊያ የተደረገ መሆኑንም ሌላኛው የኔና ወኪል ሮይተርስም ነግሮኛል ብሎ የዘገበ ቢሆንም በንጹሃን ደርሷል የተባለው ጥቃትም ሆነ ተያያዥ ጉዳዮች በተመለከተ እስካሁን ድረስ የአፋር ክልል ያለው ነገር የለም። ባለፉት ቀናት አገርሽቷል የተባለው በሰሜን ኢትዮጵያ የሚካሄደው ውጊያ ከአፋር ውጪ በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ አቅራቢያም የተደረገ መሆኑን ከህወሀት የተነገረ የሚገኝ ሲሆን ይህ ዜና እስከተጠናከረበት ሰዓት ድረስ ግን የኢትዮጵያ መንግስት ሰሞኑን ስላገረሸው ውጊያ ያለው ነገር የለም። በዚሁ ዙር ውጊያ የኤርትራ ወታደሮች በአፋር ክልል በረሃሌ ከተማ አቅራቢያዎች እየተሳተፉ እንደሚገኙም የሚያመላክቱ መረጃዎች ወጥተዋል። ከተጀመረ አንድ ዓመት ሊደፍን ጥቂት ሳምንታት የቀሩት በፌዴራል መንግስትና በህወሀት መካከል የሚካሄደው ጦርነት የበርካቶችን ህይወት ሲቀጥፍ ሌሎችን ለረሃብ መጣሉን የተባበሩት መንግስታት ድርጅት በተደጋጋሚ ገልጿል።